አድማጮቻችን በሪቨር ቲቪ ተዘጋጅቶ የሚቀርብላችሁ ያቺ ቀን የተሰኘው ፕሮግራማችን ነው። ያቺ ቀን እግዚአብሔር ወደ ህይወታችን የመጣባት ቀን፣ ጉብኝትን ያገኘንባት ቀን፣ ጨለማ ከነበረው ህይወታችን ወደ ብርሃን የወጣንባት ቀን፣ ያልቻልነውን የቻልንባት ቀን። እግዚአብሔር በህይወታችን አሻራ አሳርፏል። ያቺን ቀን አረሳትም እንላት። ያቺ ቀናችን መቼ ትሆን? እንግዲህ በመጽሐፍ ቅዱሳችን በጣም ብዙ ታሪኮች አሉ። እግዚአብሔር ወደ ህይወታቸው የመጣ ከራሳቸው አልፈው ለብዙዎች መኖር የቻሉ የራሳቸውን ህይወት ኑሮ ይኖሩ የነበሩ ግን ለብዙዎች መትረፍ የቻሉ አቅም የሌላቸውን አቅም ሰጥቷቸው እግዚአብሔር ያሳለፋቸው በጣም ብዙ ሰዎች አሉ። በመጽሐፍ ቅዱሳችን እንደምናነሳው ብቻ አይደለም ደግሞ እግዚአብሔር ዛሬም በእኛ ዘመን እየሰራ ነው። የነ ሙሴ አምላክ ዛሬም በእኛ ዘመን እየሰራ ነው። ለብዙዎች እየደረሰ ነው፣ እየነካ ነው። ያልቻሉትን ወደ መቻል እየመጡበት ነው። ከራሳቸው አልፈው ለብዙዎች መትረፍ እየቻሉ ነው። ለዚህም ደግሞ ሕያዋን ምስክሮችን ይዤላችሁ ቀርባለሁኝ። ለዛሬ ሕያዋን ምስክሬ እንግዲህ ፓስተር ቢኒያም ነው። ፓስተር ጥሬና ክብረ ስለመጣ እጅግ አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ። እግዚአብሔር ይባርክሽ። እሺ ፓስተር፣ ፓስተር ማን ነው? ፓስተር ቢኒያም ማን ነው? እኔ ካልኩት በላይ ደግሞ እስቲ ስለ ራስህ በደንብ አድርግ ግለጽልኝ። አመሰግናለሁ። ፓስተር ቢኒያም ዘነበ እባላለሁ። የአንድ ሚስት ባል ነኝ። የሁለት ልጆች አባት ነኝ። ባለቤቴ ሮማን መለስ ትባላለች። ልጆቼ የመጀመሪያ ልጄ ቅድስና ቢኒያም፣ ሁለተኛ ልጄ ኬሮድ ቢኒያም ይባላል። ያቺ ቀን ለእኔ በእርግጥም ልዩ ናት። በዚህ አጋጣሚ ወደዚህ ፕሮግራም ከመጋበዜ በፊት እግዚአብሔር እንደጋበዘኝ ማውራት ፈልጋለሁ። ይሄ ማለት አጋጣሚ ፕሮግራም እየተከታተልኩ ነበር የሪቨር ቲቪን፣ እና አጋጣሚ ያቺ ቀን ፕሮግራምን ተጋባዥ እንግዳን ፕሮግራም እያየሁ ነበርና ቤት ውስጥ ቁጭ ብዬ ነው እና ድንገት እዚሁ መድረክ ላይ እዚሁ ሚዲያ ላይ ራሴን አየሁኝ። ወዲያውኑ ለባለቤቴ ቤት ውስጥ ነበረች ባለቤቴ ይህን ፕሮግራም እኮ ኢንተርቪው የተደረግኩ ራሴን አየሁኝ አልኳት። ቅስፈታዊ ነው ነገሩ። ወዲያውኑ ግን ታወቀኝና ምን አልኳት የነገርኳት ያን ሰዓት በዚህ ፕሮግራም ላይ በቅርብ ጊዜ እቀርባለሁ አልኳት እና ሲደወለልኝም ደግሞ ሩቅ አልነበረም ጊዜው፣ በቅርብ ጊዜ ነው እና ምን አስተዋልኩኝ፣ በእርግጥ እግዚአብሔር በምሪት የጀመረው የስሙ ፕሮግራም እንደሆነ ወንጌል የሚያልፍበት ፕሮግራም እንደሆነ መመስከር ፈልጋለሁ። የእግዚአብሔርን ስራ ማክበር እግዚአብሔርን ማክበር ስለሆነ በዚህ አጋጣሚ እንደገና ሌላ መናገር የምፈልገው ነገር እግዚአብሔር በአደባባይ እየተወቀሰ ያለበት ጊዜ ነው። እግዚአብሔር ለምን እንዲህ አያደርግም? እግዚአብሔር ቢኖር ኖሮ እንዲህ ይሆናል ወይ? እና በትውልድ መካከል ደግሞ ጥርጥርን እየዘሩ ያሉ ባለማወቅም በማወቅም ያሉ በጣም ብዙ ሰዎች አሉ። እና እኔ አንድ ነገር መናገር ፈልጋለሁ። እንዲህ አይነት ፕሮግራሞች እግዚአብሔር እንዲታወስ የእግዚአብሔርን መኖር ለማስተጋባት መልእክተኛ የሆኑ ፕሮግራሞች ያስፈልጋሉና አንዱ ይሄ ፕሮግራም ነው ብዬ መናገር ፈልጋለሁ። እንደ እግዚአብሔር አገልጋይ ልቤን በጣም ደስ ያሰኘ ፕሮግራም ነው። ከታተለዋለሁ ሪቨሪ ቲቪም ያሉ ፕሮግራሞች ሁሉ አክብሮት አለኝ። ስፔሻሊ የእግዚአብሔርን መኖር የእግዚአብሔርን ህልውና ዛሬም ሰራተኝነቱን፣ ዛሬም ረዳትነቱን፣ ዛሬም ጠባቂነቱን፣ ዛሬም ሿሚነቱን፣ ሸላሚነቱን የሚያስታውስ ስለሆነ ይሄ ፕሮግራም በጣም ደስ ይለኛል። ለምሳሌ በዘሌዋውያን ምዕራፍ 23 ከቁጥር 1 እስከ 8 እግዚአብሔር የተቀደሰን ጉባኤ ደግሞም በዓላትን አድርጉልኝ ብሎ ተናግሯል። ሰንበትን ከማክበር ጀምሮ የዳስ በዓል፣ የፋሲካ በዓል፣ የቂጣ በዓል፣ እነዚህ ሁሉ በዓሎች እግዚአብሔርን ህዝቡ እንዲያስታውሱ የተቀመጡ ፕሮግራሞች ናቸው። ስለዚህ ያቺ ቀን ይላሉ ማለት ነው። ሰንበትን ሲያከብሩ፣ የዳስ በዓልን ሲያከብሩ፣ የፋሲካን በዓል ሲያከብሩ፣ ፋሲካን ለምሳሌ ሲያከብሩ ሞትን ያለፉባትን ቀን ነው የሚያስቡት። ያቺ ቀን ይላል ትውልዱ፣ መቅሰፍትን ያለፉበት ቀን። ስለዚህ የነሱ የጠበቀ በር የሆነው በደሙ ነው። የነገስታቱ በር የነሐሱ በር ተከፍቷል፣ ቀሳፊው ገብቷል። ያቺ ቀን እንዴት ትውልድ አይልም? በእርግጠኝነት ያቺ ቀን ይላል አባቶችም ትውልዱም ይላል። እነዚህን በዓላቶች እንኳን እንዲያከብሩ አሁን በነገርኩ ዘሌዋውያን ምዕራፍ 23 ላይ ከአንድ ጀምሮ እስከ 8 ላይ ታየዋለሽ።
አክብሩ ብሏቸዋል ለካ ከመከበሩ ጋር ተያያዥ የሆነ መልእክት አለ እንዲታወስለት የሚፈልገው ቀን አለ እንዲታሰብለት የሚፈልገው ቀን አለ ያቺ ቀን አሁን በዚህ ኪዳን በእናንተ ደግሞ አገልግሎት ያቺ ቀን ተባለ ያቺ ቀን በዛ ትውልድም ነበረች ማለት ይሄን መናገር ፈልጋለሁ ቴንክ ዩ ፓስተር እነት ነው የኛም አላማ እሱ ነው ፕሮግራሙ አላማ እግዚአብሔር ዛሬም አለ ችግር ውስጥ ነን ሀዘን ውስጥ ነን መከራ ውስጥ ነን ጭንቀት ውስጥ ነን ግን እግዚአብሔር አለ ከሁኔታ ጋር የሚወዳደር አይደለም የሱ መኖር ከሆነ ነገሮች ጋር የሚያያዝ አይደለም አለ እግዚአብሔር እሱን ነው መናገር የምፈልገውና እግዚአብሔር ደግሞ እንደዚህ ምስክሮችን እየሰጠን ስለሆነ በጣም ደግ ያመሰግናለሁ ፓስተር ያቺን ቀን አረሳት ያቺን ቀን ባርካት ከዚህ ፕሮግራም አላማ ጋር አያይዤ ለመናገር ፈልጋለሁ የጊዜ ውበት የተሰበይ ነው የጊዜ ውበት ልጆቼ ናቸው ስለዚህ እግዚአብሔር የተሰበን የሚሰጥበት ጊዜ አለ ልጆችን የሚሰጥበት ጊዜ አለ ምናልባት በብቸኝነት ውስጥ ያሉ ሰዎች ይኖራሉ ልጅንም ተስፋ አርገው የሚጠብቁ ሰዎችም ይኖራሉ እግዚአብሔር ለልጅም እግዚአብሔር ለቤተሰብም ጊዜ ያመጣል ቀን ያመጣል ሰዓት ያመጣል ለምን እንደዚህ አልኩ ብቸኞችን በቤት ያሳድራቸዋል ይላል ያውና የታመነው ቃል ስለዚህ የብቸኝነት ጊዜ አለ ተፈጥሯዊ ነው ግን በብቸኝነት ብቻ ለሞላ ያልቅ ይችላል እግዚአብሔር የቤተሰብን ጊዜ ደግሞ ይሰጣል ስለዚህ ቤተሰቤ የጊዜ ውበት ነው ልጆቼ የጊዜ ውበት ናቸው ታንክ ፓስተር በጣም አድርጌ አመሰግናለሁ እንግዲህ የፕሮግራማችንም አላማ ያቺ ቀን ነው እግዚአብሔር ወደ ህይወታችን ጉብኝት ሊያመጣባት የማንረሳት በህይወታችን አሻራ ሳርፎ ሄዷል ያ ቀን ብለን ማንረሳው ቀን ነው እስኪ ወደ አንተ ያቺ ቀን ልምጣ ደግሞ በህይወት ማትረሳት እግዚአብሔር ጉብኝትን ያደረገበት በቤት በራስ የደረሰልህ እግዚአብሔር በትክክል ደርሶልህ ማትረሳት አሻራን ጥላልፋለች ያቺ ቀን የምትላት ቀን ስለሷ ቀን ደግሞ እስኪ አጫውተን ያቺ ቀን ለኔ ዛሬም አለች ነገም ትኖራለች የምድር ዘመኔን እስክጨርስ ድረስ በኔ ውስጥ ትኖራለች ብዬ አምናለሁ ለምንድነው እንደዚህ ያልኩት የእግዚአብሔር ሥራ ባህሪው ወይም የእግዚአብሔር ሥራ ምልክቱ የማይረሳ መሆኑ ስለዚህ እኔም የማይረሳ ቀን አለኝ በተለይ የህይወትን ራስ ያገኘሁበት ህይወት ያገኘሁበት ያ ቀን ከሁኔታዬ ጋር ላብራራው ፈልጋለሁ መቼም ስለዚህ ህይወት ተስፋ ሰጠን የሚለው እግዚአብሔር ቃል ዘመኑም በደረሰ ጊዜ ከሴት የተወለደው ልጅ ልኮ ፈጸመው ነው የሚለው አንዳንዶች ወንጌል በመስማት ነው መዳንን ወይም ህይወትን ያገኙት የህይወትን ጌታ ያገኙት አንዳንዶች ደግሞ በህልም አንዳንዶች ደግሞ ሰው አግኝተው በመንገድ ተገናኝቷቸው በመንገድ መጥቶላቸው አንዳንዶች ደግሞ በሆነ አጋጣሚ ወደ ጉባኤ ተጋብዘው በሰሙት መዝሙር ለምን በመዝሙር መዳንን ያገኙ ሰዎች እንዳሉ ሰምቼም ስለማቀጥ የኔ ግን ትንሽ ለየት የሚለው ያቺን ቀን በጣም እንዲታይልኝ እንዲያሳይልኝ በጣም ስለምፈልግ ወደ ኋላ መለስ ልለውዳል እና ድሉን ከሰጠሽኝ ወደ ኋላ ትንሽ መለስ ማለት ፈልጋለሁና የኔ ልጅነት ገደል አገደል የበዛው ልጅነት ነው ብዙ የተመቻ ነበር ለምን ከወላጆቼ ጋር አብሮ የማደግ የወላጆቼን ደግሞ ፍቅር የማግኘት እድሉን አላገኘው ዛሬ በጣም ለረካውበት ፍቅር ምናልባት ያ በፍቅር ያ አለማግኘት የሄድኩበት ወራት ዛሬ ፍቅሩን በጣም እንዳስብ የሚያደርገኝ በጎ ነው ብዬ ለመልካም ነው ብዬ እንድወስደው ያደርገኛል ዛሬ ላይ ነው የሙትና የችግረኛ ልጆች ተብሎ ህፃናቶች በሚያድጉበት ሀረር ሆተ ምስራቅ ህፃና ማሳደጊያ በጀርመኖች በሚረዳ ህፃና ማሳደጊያ ውስጥ ነው ያደግኩት እዛ ስገባ ከመንገድ ላይ አንስተው ነው እዛ ያስገቡን ያ ማለት እኛን ይዛን እናታችን የአባታችን እናት ጋር ይዛ መጣች አጋጣሚ እኚህ እናት ሀረር ውስጥ አንደኛ መንገድ ይባላል መንገድ ላይ ወይም ቤተክርስቲያን ደጅ የሚለምኑ
ናት ነበር ስለዚህ ነሱ ጋር አስቀምጣን አልተመለሰችም ምናልባት እሱን ወደ በኋላ ማነሳው ተገናኝተናል በእግዚአብሔር ቃል ግን ተገናኝተናል ግን ተታን ሄደችው ከባድ የባዕድ አምልኮ ውስጤ ነበረች ስለነበረች ነጋዴ ነበረች የንግዷ ደግሞ መደገፊያ ብዙ አብዛኛው ኢትዮጵያውያን የጥንቆላ ድጋፍ የሟርት ድጋፍ የመተታ መተት ድጋፍ አላቸውና እዛ ውስጤ ነበረች ሴት ናት እናቴ ስለዚህ ልጆች የማሳደግ እድልም አላገኘች ይሄን እድል ያጣች ናት በመጨረሻ ግን ቃን መጥቶላት ተክሳለች አብዛኛዎቻችን ልጆች ማለት ነው ይሄን ስናገር እሷ በህይወት ትኖር ኖሮ በጣም ደስ ይለኝ ነበር ወደ ጌታ ሄዳለች ጌታን አምልካ ጌታን አገልግላ አክብራ እኛ ምንድናከብረው በጣም ምክንያትም ምሳሌ መሆናን ሄዳለች ግን ጠላት ብዙ ነገር የነጠቃት ሴት ነበረች እኛንም ጭምር ለጥቋት ነበር ስለዚህ እሷ ተታን ስትሄድ እኚህ ሴት ሊያሳድጉን አይችሉም መንገድ ላይ የሚለምኑ ስለነበር አልቆዩም ብዙ ሞቱ ስለዚህ ቀበሌው ጻና ማሰደቂያው እንድንገባ አደረገ ገደላ ገደሉ ከዚህ ነው የሚጀምረው የህይወት ፈተና የህይወት ትግሉ ከዚህ ነው የሚጀምረው ጻና ማሰደቂያው ውስጥ ያደኩት በርግጥ በዛ ውስጥ የተወሰነ መልኩ መንፈሳዊ ነገር የምንካፈልበት እድል ነበረን ቢሆንም ግን እንደሚገባ ያንን የመከታተል ልብም አልነበረኝም ወደ ህይወቴ እሱ የመጣበትን ቀን ለመናገር ያለፍኩበትን መናገሬ በጣም ጥሩ ስለሆነ ከዛም በኋላ ወደ ውትድርና ቤት ውስጥ ገብቼ ነበር የመጨረሻው በዚህ በባድማ በነበረው ጦርነት ጊዜ ከኤርትራ ጋር የነበረ የኢትዮጵያ ጦርነት ጊዜ ብዙ ወጣቶች በብዙ ሆታ ይዘምቱ ነበርና እኔም ከሐረር ወደ ብርሸለቆ ወደሚባል ማሰልጠኛ ገብቼ እዛ ሰልጥኜ እዛው አሰልጣኝ ሆኜ ከዛ እስከ ወጣሁበት ጊዜ ድረስ በእንደዚህ አይነት የህይወት ሁኔታ ውስጥ ነበርኩ ስመለስ ግን ያቺ ጠላኝ የነበረችው እናቴ ጌታን አግኝታ በጌታ ሆና በጌታ ብቻ መሆን ሳይሆን ተስፋንም ስለልጆቿ ተቀብላ በተስፋ ተጠብቀ የነበረበት ጊዜ ነው እና እኔ ስመለስ ደግሞ ከኔ ጋር ወደ 9 ነን ከተላየ አባቴ ምንወለድ ያው እግዚአብሔርን በመከተል ውስጥ ነው ትክክለኛ ነገር ያለው እንጂ ሌላ አማልክት ያሉበትን ወይም ሌላ በአዳም ልኮ ያለበትን ሁኔታ ውስጥ እና ሌላ ነገር ስታመልኪ ህይወትሽ ሁሉ ጊዜ የተዘበራረቀ ነው ስለዚህ የተዘበራረቀ ህይወት ውስጥ ስለነበረች የሁላችንም መጣ እንደዛው የተዘበራረቀ ነበር ከተመለስኩ በኋላ ግን ቤት ውስጥ ይጸለይ ነበር አስቀድሞ ስፔሻሊስት ስለኔ የሚመጣ ድምጽ ነበር እና ልጄን ከበረሃ አመጣዋለሁ የሚል ድምጽ የናቶች ደሞ ትልቅ ጉብዝና ጸሎታቸውን ይጽፋሉ የተነገራቸውን የተስፋ ቃል ይጽፋሉ ታቀያለሽ አመስጋኝ አስተዋሽ እና አመስጋኞች ብዙ ጊዜ አስተዋሽ የሆኑ የማስተዋስ ባህሪ ያላቸው ሰዎች ናቸው የሚያመሰግኑ ስቲል እግዚአብሔርን ያላመሰገንበትም ብዙ ነገር ያለው ስለማናስተውስ ነው ተመልሶልን ትክክል ትክክል መዝሙር 106 ላይ በዛን ጊዜ ምስጋናውን ዘመሩ ፈጥነው ስራውን ረሱ ይላል ወዲያው እና እናቶች ግን በዚህ አቅጣጫ ጥሩ ምሳሌ ይሆናሉ እግዚአብሔር የሚናገረውን ነገር የአፉን ቃል ያከብሩ ነበር እና ይጽፉ ነበር እና ስመጣ ቤት ውስጥ ጸሎት ይደረግ ነበር እና የመጀመሪያ አካባቢ ላይ ግር አለኝ የኔ ታናሽ ወንድም አለ የሁለት አመት ከኔ የሚያንስ ከሷ ጋር ሆነው የደነት ትምርት እየተማሩ ሊጠመቁ የጫፍ ላይ ደረሱበት ጊዜ ነው የመጣሁት እና መጣው ጧት ይነሳሉ ለሊት ይነሳሉ ይጸልያሉ ቀስ ብዬ አያቸዋለሁ ምንድነው የሚሉት ላለው ግራጋባለሁ እነሱም ምንም አላሉኝም እና አንድ ቀን ግን ስቲል ስካሁን በአካል አላገኘሁትም አገልጋይ ተስፋ ይባላል ያን ቀን መጣ ትንቢት የመጣው በሱ ነበር ከበረሃ ልጅና በረሃ ያለ ልጅ
ማን አለ ትላለች ነው የት እንዳለውም ስለማታቅ እኔ ግን እነተም ብርሸለቆ የሚባል በርሃ ነበርኩ እና ያ ሰው መጣ ስመጣ ከዛ እንደመጣው ስትሰማ በርግጥም ያ የትንቢት ቃል እኔ የት እንዳለው የሚያቅ እግዚአብሔር ይናገር ስለነበር መጣ ያን ቀን ልጸልይለ ፈቃደኛ ናረኝ ቤተሰብን ብቻ በማክበር እሺ አልኩት እና ጸለይልኝ በንጋታው ለሊት ነሱ ሳይነሱ ነው ተነስቼ ተንበርክኬያለሁ ኦኬ ልምድ አለ ቤታችን ውስጥ ለሊት ለሊት የመጸለይ ተነስቼ ግን ተንበርክኬያለሁ ቀድሚያቸው ምን እንደሚያስለቅሰኝ አላቀም አሌክስ ነበር የሚሰማኝንም አሁን ወደ መንፈሳዊው ነገር እንግዲህ አገልጋይም ስለሆንኩ አሁን ሲገባኝ አሁን በትክክል የመንፈስ ቅዱስ ታች ነበር እና በጸሎት የመጣ ህልውና ነበር በጸሎት የመጣ የእግዚአብሔር መገኘት ነበር እና ያ መገኘት አሁን ምን ነግርሽ ነገር በጣም ነው የሚገርምሽ ቀየረኝ ለወጠኝ እና ሌላ ቢኒያም ነው የሆንኩት ደነት ትምርት ገና አልተማርኩም እንደነገርኩሽ በጉባኤ ሄጄ አንድ ቀንም የመካፈል እድል አላገኘሁም ከዛች ጸሎት በኋላ በነጋታው እኔ ተንበርክኬያለሁ ስለዚህ የእግዚአብሔር መንፈስ በጽራው ኃይልን የሚያድርግ ኃይልን አርጎ በስራው በማንነቴ ላይ ተገልጦ ነበር ከዛች ቀን ጀምሮ መንፈሳዊ ነገር ማሰብ መንፈሳዊ ነገር መፈለግ ለመንፈሳዊ ነገር መጣባት ወደ ጉባኤ መሄድ እንጸልይ የሚሉ ሰዎች ሳገኝ በጣም ደስተኛ መሆን አብሮኝ ሆነ እንዴት አላቆም ከዛ ሰዓት ጀምሮ እንዳሁን በዚህ አጋጣሚ በጣም ለነግርሽ የምፈልገው ከ3 ሳምንት ከ4 ሳምንት በኋላ እናቴ አንድ ጥያቄ ጠይቃኛለች በፊት ጌታን ታቅ ነበር ባክ አርገ ነው እንጂ አትዋሽኝ እኔ እናት ነኝ አትዋሽኝ በላው ላይ ጠየቀችኝ ግዜ አስታውሳለሁ ሳዊ እንቅስቃሴን ስታይ መታደርጋቸው ነገር ስታይ ነው ማለት ስታይ በቃ ተለውጫለሁ በሚገርም ሁኔታ መዝሙር ዘምራለሁ የማ መዝሙር እንደሆነ አላቀም ለካ በእኔ ውስጥ የሚፈስ መዝሙር ነው እና የማ መዝሙር ነው እንባባላል ወይ ጉባኤ ሰምተ ይሆናል ለሚሉኝ እኔ በ3ኛው ሳምንት መዝሙር በልቤ ውስጥ ይፈስ ነበር እዘምር ነበር እና ለውጤን በጣም ከመጠራጠሩ አይተነሳ እሷ ወጣ ገባ ብላ ጌታን ያየችበት አጋጣሚም ነበር የመጨረሻው መማረክ ተማርካ ነው ለያገኘዋት እንጂ ታቃለች ስለዚህ ለውጤ ያንደበቴ ለውጥ የባህሪ ለውጥ ሁሉ ነገሬ ቅስፈታዊ ስለነበር ለምሳሌ የሐዋርያው ጳውሎስን ማንሳት ትችያለሽ በብርሃን ሲገናኘው ያቺ ቀን የሱ ምዕራፍ የተከፈተችበት ሌላኛው ምዕራፍ እስከዛሬ የነበረው ያቺ ምዕራፍ ደግሞ የተዘጋችበት ነበር በኔም ህይወት ምዕራፍ ተዘግቶ ምዕራፍ ሊተከፈት ስለዚህ ይሄኛው ምዕራፍ በሌላ ባህሪ ይሄኛው ምዕራፍ በሌላ አስተሳሰብ ይሄኛው ምዕራፍ በሌላ ቋንቋ ንግግር ይገልጣል እንደሚል በቃ መንፈሳዊ ንግግር የምናገር ሆኜ ተቀየርኩበት ያቺ ቀን የትኛዋ ቀን ያቺ ያ አገልጋይ መጥቶ በቅንነትና በእውነት ስሙን እየጠራ ለኔ የጸለይባት ያቺ ቀን አስታውሳለሁ እግዚአብሔር መንፈስ አገኘህ ማለት ነው ስለጸለይበት ሰዓት አገኘኝ ማግኘቱን የምታውቂው ወደ 10 ሰዓት አካባቢ ይሆናል መጥቶ የጸለየው አምሽተው በቃ እሱን ሸኙት ሄደ ለሊት ላይ ተነስቼ ተንበርክኬያለሁ ማንንም ጸልያለ የለም ስለጸሎት የነገረ የለ እንጠራጠራቸው ነበር እንዳው ምን ያደረጉ ነው ብዬ ምጠይቅ ሰው ነበር ለመታዘብም የሆነ ነገር ያስፈልግሻል የሆነ ነገር ማወቅ አለብሽ እነሱን መታዘብበትም አይደል ምንድነው የሚል መደናገር ምንድነው የሚል ጥያቄ ብቻ የነበረኝ ለጸሎት የሚያስተማር የለም ፍጹም በፊት በነበረኝም ደሞ ህይወት ስነግርሽ ምንም እንኳን በእናት ኦርቶዶክስ ቤተክርስቲያን ውስጥ የሚረዳ ቢሆንም በተለምዶ ነው ወደ ቤተክርስቲያንም መሄድ እንደ አንድ የሆነ ይደረግ ተብሎ እንደተባለ ግዴታ አርገን ነበር ምን ወስደው እና ምንም አይነት መንፈሳዊ ዘርም መንፈሳዊ ምልክትም ደስራአት ነበር እና ያቺ ቀን በጸሎት ውስጥ የመጣ ህልውና በጸሎት ውስጥ የመጣ መገኘት ህይወቴን ቀየረው ያቺ ቀን ዛሬም አለች ብዬሻለሁ ስጀምር ያቺ ቀን እስከመጨረሻው አለች
ብየሻል ስለዚህ በጸሎት ውስጥ የመጣው ያህልውና ያ የእግዚአብሔር መገኘት ስቲል አሁንም በህይወቴ የትኛውም ከፍታ ዝቅታ ውስጥ አለ አገባኝም ባልገባኝም ሁኔታ ውስጥ ያህልውና ያ የእግዚአብሔር መገኘት አሁንም አጽናኝ ነው አሁንም ያጸናኛል ስለዚህ የኔ ያቺ ቀን በአንድ አገልግሎት ተደረገ ጸሎት የመጣ የእግዚአብሔር ህልውና ተረከበኝ ማረከኝ በዚያ አጋጣሚ ልናገር የምፈልገው ምናልባት እኛ የሚመስለን እኛ ምናስበው እግዚአብሔር ለማገልገል እግዚአብሔር ይመጣበታል ብንለው የሆነ ነገር ይኖርናል ግን ለእግዚአብሔር ስራ ሁሉ መንገዱ ነው ባህር ረግጦ መምጣት ይችላል በደመና ተራምዶ መምጣት ይችላል ለእግዚአብሔር ስራ ሁሉ መንገዱ ነው ስለዚህ ያ ጸሎት ናዛሬ በቅንነት በእውነት ላላመኑ ቤተሰቦቻችን በጣም ጥያቄ ለሚያበዙ ቤተሰቦቻችን ብንጸልይ እኔ ነኝ ያገኘኝ መገኘት እንዳይቀየረኝ እኔ ነኝ ያገኘኝ ያህልውና እንዳይቀየረኝ ሰዎች እንዲያገኛቸው እንደሚችል ምስክር መሆን ይችላል እኔ ያቺ ቀን በመዳን ያቅጣጫ እሷ ናት በጣም ደስ ይላል ፓስተር እንደው ቅድም መግቢያ ላይ ያልከን ያቺ ቀን ከተነካ በኋላ ከጸለይን በኋላ ስዘምር ነበር ብለኛል ቅድምና ምታስታውሳት ከሆነ እንደው እሷን መዝሙር ብትዘምርልኝ በጣም ደስ ይለኛል እንዳልኩሽ ነው ቅድም የእግዚአብሔር ስራ አንዱ ምልክቱ የማይረሳ ነው ብየሻለሁ እና ልረሳው አልችልም በዛ ሰዓት እንግዲህ የዘመርኩት መዝሙር ንጉስ የሌለህ ንጉስ ጌታ የሌለህ ጌታ አለቃ የሌለህ አለቃ አመልካለሁ አንተን በቃ አመልካለሁ አንተን በቃ ኃያላን ብርቱ ብርቱ እያሉ ባለ ስልጣን ትገዛለህ አንተ በኃይላት ዙፋናት ማነው ጀግና ማነው ደፋር አንተን ችሎ የሚታገል ትክክለኛ ነህ ሁልጊዜ ተነው ድል ይነሳ ይሞክር ሁልጊዜ አንተነው ድል ንጉስ የሌለህ ንጉስ ጌታ የሌለህ ጌታ አለቃ የሌለህ አለቃ አመልካለሁ አንተን በቃ አመልካለሁ አንተን በቃ ይሄን ይመስላል ሚገርም ነው አሜን ከህይወት ጋር የሚገናኝ እኮ ነው ማለት አለቃ የሌለው አለቃ ንጉስ የሌለው እውነት ነው ሳላውቀው ሾሜዋለሁ እኮ ነው ሳላውቀው ግናን ብየዋለሁ እውነት ነው ዋው ሚገርም መዝሙር ነው ፓስተር ተመልካቾቼ በዚህ መዝሙር እንደተባረካችሁ እምነቴ ነው እንግዲህ ተመልካቾቼ ከፓስተር ቢኒያም ጋር የነበረን ቆይታ በዚህ አላበቃም ሳምንት ደግሞ በሌላ ክፍል ጠብቃችኋለሁ ሰላም ቆዩ